ما شاء الله ما شاء الله جم እዚህ ከልብ አመሰግናለሁ ሀያት ይስጥልን። ስጦታ ደግሞ ያው መከፈት አለበት። ይከፈት ማለታችን ስለማይቀር እስከዛው ያው ይያላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኩብራትና ኩብራን የሙቤ ሚዲያ ቤተሰብ እንግዲህ በፓርት 2 ተመልሰን መተናል። ኢንሻአላህ ፕሮግራማችን ይቀጥላል። አው እንግዲህ ባለፈው ሳምንት ከአብዲ ጋር ያለፉት ጊዜዎች እንዴት እንደነበሩ ከስደቱ ማንሳር ሲሄድ ከነበረበት ጊዜ አንስቶ እስኪመለስ ድረስ የነበሩ ነገሮች አዲስ አበባ እንዴት አገኛት የሚለው ጥያቄ ጭምር ማለት ነው። የነበሩ ነገሮችን ስንጠያየቅ ቆይተናል። እንግዲህ ለዛሬም ፕሮግራማችን በዛው መልክ ይቀጥላል። ለዛሬ ሰርፕራይዞች ይኖሩናል። እንዲሁም ደግሞ ወጣ እንላለን ከወደ ከተማው ምናምን ያለውን ድባብ እንደዛና ሳያያቸዋለን። ያው አብዲም አዲስ ከረጅም ጊዜ በኋላ እንደመለሱ ትንሽ ከተማውን ማየት ማለበትና ያሉ ነገሮችን የምናሳያችሁ ይሆናል ማለት ነው። ሶ በመቀጠል ሙቢ ወደ ሰርፕራይዛችን ለፈና ወደ ሰርፕራይዝ ነጭ ለመቀጠል ኢንሻአላህ ያው እንግዲህ በግምት ነው ነገሮችን እንትን ያልኳቸው ኢንሻአላህ ይሆንታልና ደስ ይላል ብዬ ተስፋ አደርጋለሁ። አብዲ እንግዲህ ተፈضل እንግዲህ ሰርፕራይዛችን ይሄን ይመስላል። እንግዲህ ከፈለክም ያው ለተመልካቾች ማሳየት ይችላል። አይ ካልክ ወሳኝ አንተ ነው እንግዲህ እናሳያቸው እናሳያቸው ማለት ወሳኝ እሱ ነው። እኛ እንግዲህ ስጦታው ሰጥተናል። በስ በበጎ ፍቅርነቱ ማሳየት ከፈለገ ይችላል ኢንሻአላ። ስጦታ ማለት ትልቅ ነገር ነው ኢንሻአላ። ማማችነት የሚቀጥል ነው ኢንሻአላ። እኛ ደግሞ ሙስሊሞች ነን ያው ፈልጉን ማማችን ማለት ነው። ስጦታ ፍቅር ይጀምራል። ሙቢጋ በነገራችን ላይ ብዙ ጊዜ ነው ከተዋወቅን በጣም መልካም ሰው ነው። ለኔ ስለራሱ ያው ቦሌ ድረስ መጥቷቶኛል። ስጦታው ሁሉ እስከዛ ድረስ ይዞ መጥቶ ማለት ነው። አሁን ላይ ደግሞ ቤቱ ጋብዞ ስጦታ አንብርቶኛል። ይከለብ አመሰግናለሁ ሀያት ይስጥልን። አሜን አሜን። ስጦታው ደግሞ ያው መከፈት አለበት። ይከፈት ማለታችን ስለማይቀር ማለት ስለምንወርባቸው ሰው ሳይ አንተ ነው ካልታየ እነሱም እንት ላይ ነው። እንግዲህ እዚህ ቀይሬ ምናምን ወይ አሳያቸዋለሁ ማለት ነው። አንቺ አውት አውት ተማሳያቸው ትችላለህ። እንግዲህ ምን ለብሽም ችግር የለም። አውት ሳይውና እስኪ ምን እንዳለ እስኪ ያው እንግዲህ ነገሩን በግምት ነው እኛ ግን እንግዲህ በግምት ነው ኢንሻአላህ ይበቃል ቤት ተስፋ አረጋለሁ። አሁን ማን ይቀርታል እኮ ቢስሚላህ። እንግዲህ ውድ ተመልካቾች እንደምታውቁ ነው በጣም ደስ የምትል ልብስ ነች እቺ መጀመሪያ። ስለዚህ ያው ይታያችኋል ቤት ተስፋ አረጋለሁ። የመጀመሪያ ስጦታ ያወጣሁት እጅ ላይ ገባው እንግዲህ በጣም ደስ የምል ነው። እንደዚህ ይዘርጋል እንግዲህ እኔ መስላል ማለት ነው። በጣም ደስ የምል ነው እንግዲህ ኢንሻአላህ አላም ዲካለ ለብቻ ሲያጫውት ይቀጥላል። ብዙ ነው በነገር ይቀጥላል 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 ይቀጥላል። እዚህ ወደ ሁለተኛው ሁለተኛው እንግዲህ ተባደል ማሻአላ ተባረከላ። ሁለተኛው ያው የገባውጭ ላይ ሶሪ ናት አጨብጭባይ ባለገር ያው ላይክ አርጉ ላይክ አርጉ ጨብጫውን በላይ ጨብጫው ላይክ ያረጋችሁ ኢንሻአላ ላይክ አርጉ ኢንሻአላ ተባረከላ። እና ይሄው ደግሞ ይሄ ምርጥ ሶሪ ናች። VIP ታይ VIP ለክለብ VIP ጋር ስምድ እንግሊዘኛ ጋር ስማዶ እንግሊዘኛ ታውሩኝ ማሻአላ ተባረከላ። በጣም ደስ የሚለው በነገራችን ላይ እንደዚህ አይነት ልብስ ፈልግ ነበር ነው ማሻአላ ፈልግ ነበር ማሻአላ። ጂንስ ነው የገዛሁት እንደምታያኛውም ሌላ ጂንስ ነው ወላይ ፈልግ ነበር ልብስ። በጣም ደስ ይለኛል ማሻአላ በጣም ደስ ይለኛል። እንግዲህ ሙቪ ያመሰግናለሁ። ችግር የለውም እንግዲህ እኔ ወደ ሌላው እንለፍ እንግዲህ ወደ ቀጣይ እንግዲህ ሙቪ ልብስ ቢካለ ራሴ በኋላ መጣለሁ። እንግዲህ ወራ በነገራችን ላይ ይሄ ሁሉ መታየት ልብስ ከጀርመን ነው የመጣው ማለት እዚህ ኢትዮጵያ ላይ የተገዛ ልብስ አይደለም ያው ከጀርመን ነው። እንግዲህ ከጀርመን ነው እንዳለ አዎ ጀርመን ልብስ ነው። በነገራችን ላይ ቢሊየነር የሚለብሰው ልብስ ነው። እዚህ ግዚ ማሻአላ እና በጣም ደስ የሚል ልብስ ነው።
እንግዲህ ያው ያቀድሙ ያያችሁት ሸሚዝ ነው ያው ያኛው የጨርቅ ሱሪ ነው አብሮ ሜድ ነው በመቀጠል ከዚህ ጋር ደግሞ የራሱ ጂንስ የራሱ ሱሪ ያለው እንግዲህ ይሄ ደግሞ ይቀጥላል ማለት ነው ኢንሻአላህ እንግዲህ ቪስታል ሙሉ ነገር እንግዲህ ማሻአላህ ይቀጥላል ጂንስ ነው እንግዲህ ኢንሻአላህ ይበቃል ይሄ ጂንስ ነው ባሁን ሰዓት ላይ ቁመት ረዘም እንዳትል ብዙ ነገር ይስተካከላል አይ ይሄ ልክ ነው ይመጣ ይሄ ደግሞ ልክ ነው ልክ ነው ይመጣ ማስጠበብ ምናምን ነገር አያስፈልገውም ፐርፌክት ነው ይመጣ ቁመቱ ምናምን በቃ ኤግዛክት ነው والله እንዴት እንደለካኝ አላ ነው ይገርም ጫቅ ነው ሙቪ ጎበዝ ነው በጣም ያ ቪዲዮ ጎበዝ ነው ይሄ ኤግዛክት ነው ይሄ መጨመሩ መቀነስ መጣው ማለት ነው ቪዲዮ አይደ ነበር አይ እንዴ ባካል ተገናኝተን አላውቅም በነገራችን ላይ ከዚህ አዎ ሱብሃንአላህ ግን በግምት ነው በግምት ነው ሳይዙ ራሱ ቁጭ ነው የሚለው ሳይዙ ራሱ 34 ነው ነው ያ ማሻአላ 34 ነው አሁን ላይ እንግዲህ የራሱ የሱሪው ጃኬት ነው እዚህ ጋር አምጣው ሱሪው እንግዲህ ካምፓኒው አንድ አይነት ካምፓኒ ነው የታየው HM ምናምን ይሄም ራሱ HM እንኳን ራሱ ጋር ማለት ካምፓኒው ያለው ይሄ ጀርመን ላይ ብቻ ነው ይሄ ሁላችሁ ይሄ ደግሞ እንግዲህ ጃኬቱ ነው እንግዲህ ኢንሻአላህ ከምታውት አዲስ አበባ ብርድ ነው ወደፊት ደግሞ ወደ ማያ አባዬ ጋር ስለምንል ሽክ ብለን እንደው በዚ በምቦይ ልብስ ነው ከሀገር ምግብ ኢንሻአላህ ኢንሻአላህ በጣም ነው ደስላይ አላህ ይስጥልን ተመልካቾችን ደስላችኋል ደስታ አረጋለሁ ዋናው ነገር እንግዲህ እናትም ከረጅም ጊዜ በኋላ ልጇን ስታገኘው ደህና ልብስ ለብሶ ደስተኛ እንድትሆን መሸም እናትን አላህ ያቆየልህና በዚህ ምክንያት ስለዚህ ምን ጊዜም እናት ከሁሉም በላይ ስለምትጨነቅ እነሱ ደግሞ እንደዚህ ደህና ልብስ ለብሶ ጥሩ ነው ሲያዩት ደስተኛ ይሆናሉ በተስፋ አረጋለሁ ባላህ ፈቃድ ይሄ ነገር እንግዲህ ሲያንስ ነው አሁን እንግዲህ ያው ቀጣይ ፕሮግራማችን የሚሆነው ውድ ቤተሰቦች እንግዲህ እንደተናገረው አብዲ ያው ፍላጎት ያው ለረጅም አመት ለብዙ አመት ያልበላው ምግቦች አሉ እና እንግዲህ እኔ ቅድም እንደተናገረው ከሆነ ያው ክትፎ ጥብስ ምናምን ነገር ብሏል እንግዲህ ምን አንድ ማቀዋል ምርጥ ቤት ነው ጥብስን ክትፎን ምናምን ባላዊም ዘመናዊም ነምበር 1 ነው ምግቦም እዛ እኔ ኢትዮጵያ ከመጣሁ 3 4 ይጃለሁ በጣም እንደው በቃ ቤስት ምግብ ቤት ምለው እሱ ነው እዛ ኢንሻአላህ እንሄዳለን ምሳን በላለን ምግብ እንግዲህ እሱ የፈልገውን እናዝለታለን እንዴ በቃ እስከምን ነው በላውላችንም እና ይሄ ነገር እናመልጣችሁ ከኛ ጋር ሆኖ ቪዲዮውን በደም ተከታተሉት ስለዚህ አመጣጥ በጣም አሪፍ አጋጣሚ ነው ሶ አሪፍ ቦታ እንደሚኖር ተስፋ እናደርጋለን ወደዛው የምናመራ ይሆናል ማለት ነው ያው ላይክ ማድረግ እንዳትረሱ ላይክ ነው ለኛ ማበረታቻችን ማለት ነው ሶ ወደዛው የምናመራ ይሆናል አብራችሁን ቆዩ እንግዲህ ውድ ቤተሰቦች አሁን ከአብዲ ድረሳው ጋር እንግዲህ ምግብ ልንበላ ወደ ምግብ ቤት እየሄድን ነው መሳል እንጋብዘው ነውና ከኛ ጋር አለ እንግዲህ ኮሃላ እንግዲህ ድረሳው እንዴት ነው በጣም ሰላም ነው ይመቻል ሰላም አለይኩም ሁላችሁም ሰላም ብለና እና በጣም ደስ ይላል አዲስ አበባ ያው ሙቤ ጋር ተገናኝተናል ተቀብሎኛል እንደምታውቁት ነው ማለት ነው እንግዲህ እስኪ አብራችሁ ቆዩ ከሄድን በኋላ ደግሞ ድባቡን ታያላችሁ ይመስለው ምን ነገር ተመለከታላችሁ እስከዛው ያው ያላችሁ እና ከኛ ጋር ሆኖ እንግዲህ ያው ትንሽ ደሞ እስኪ አዲስ አበባ እናሳያችሁ እንግዲህ አዲስ አበባ ለናፈቃችሁ እንግዲህ አዲስ አበባ በጣም ተቀይሯል ተለውጧል እንዴት አገኘው አዲስ አበባ ናብዲ አዲስ አበባው ላይ በጣም ነው የምታምረው ሀገራችን እንዳጠቃላይ አምሯል አድጓል ስለዚህ ያው ሳሪው ለወረም ሰውላችሁ ወደዚህ ግቡና ሀገራችሁ በደንብ ለመኖር አስቡ ወደ ሀገራችሁ ለመግባት ሞክሩ ሀገራችን በጣም በልጽጋለች በጣም ደስ ይላል ያው ሙቤ እንግዲህ ካሜራን ገልብጥና እስኪ ሀገራችሁ እንደው በደንብ አሳያችሁ አዎ ላሳያችሁ እንደምታዩት ይታያችሁ መሰለኝ በዛ ያለኩናው እንግዲህ ይሄን ይመስላል የጀማ አልሙሂም ከኛ ጋር ሆኖ ኢንሻአላህ ትንሽም አዲስ አበባ እናሳያችኋለን ቪዲዮአችንን ላይክ ማድረግ አትርሱ ማሻአላ ማሻአላ ጀማል እንግዲህ ዛሬ እዚህ ጋር የምትመለከቱት ውድ የሙቤ ሚዲያ ቤተሰብ እንግዲህ ዛሬ ወንድማችን ያብዲ ግብሻ ነው ኢንሻአላ ምሳን በላለን የተለያዩ ፕሮግራሞች አሉ ከኛ ጋር ተወናላችሁ ከአብዲ ጋር ብዙ ምን ጨዋታ ጨዋታለን ስለዚህ መጀመሪያ ምሳችን ንብላ ከዛ በኋላ እንግዲህ እንዴት ነው እስኪ ክትዋው ምናምን
ሰዎች እንደምታዩት እንግዲህ ጨርሰናል። ጸጥ አርገናል። ጸጥ አርገናል። ምክንያቱም ከተሞ ማለት እዚህ በባህል ቀርቦ አምሮኝ ነበር። እንደምታውዝን እኔ የበላሁት ማቸው ሁሉ አረ ማሻውላችሁ እኔ የበላሁት አላይ ነው የበላሁትና በጣም ነው የተመቸኝ። ባህሉ ጠብቆ ነው የመጣው። ማሻውላ እንግዲህ ዘክላው ኸይር አረ ላንተ ሲያንስ ነው። አረ እሺ ዛውር መጨረሻ ቦታ ላይ ነበር ያለው። አዎ ወደ ማላስ ገብቶ ዛሬ ማሻውላ ያቆኛ እና ይስጥዎት አላህ ገና እንቀጥላለን። There are some Turks we like very well. Their culture, you know, Africa number one, they took it last year, this year. Yeah.